ሰላም ጤና ይስጥልኝ። ተንቀሳቃሽ ፎቶ ወይም አንሜት የሚያደርግ ፎቶ እንዴት መስራት እንችላለን የሚለው እናያለን። ይህ ማለት ምንድነው? ይህ ፎቶ የተለያየ ክፍል ለምሳሌ አይኑ ጋር ሊሆን ይችላል፣ ከንፈር ጋር የተለያየ ክፍሉ ማለት ነው። አጠቃላይ የፊት ገጽታ ጋር እንቅስቃሴ ያሳያል ማለት ነው። እጅግ በጣም ደስ የሚል ውጤት ነው ያለው። ስለዚህ ይህን ለመስራት አፕሊኬሽን ያስፈልጋል። ስለዚህ ፕሌይ ስቶር ውስጥ ክሊክ አድርጋለሁ። ፕሌይ ስቶርን ክሊክ ካደረኩ በኋላ ደግሞ ሰርች ቦክስ ዋጋ መጣና ማይ ሄሪቴጅ ሚል አፕሊኬሽን ሰርች አድርጋለሁ። ከዛም ይህን አፕሊኬሽን ነው ኢንስቶል ማደርገው። ስለዚህ ይህ አፕሊኬሽን 4.8 ሬት ተደርጓል ወይም ድምጽ ተሰጥቷል ማለት ነው ከአምስቱ። እንዲሁም ደግሞ 31 ሜጋባይት ፋይል ሳይዝ ነው። ኢንስቶል ሚለውን በተን ነካለው። ኢንስቶል እስኪያደርግ ደግሞ ተጨማሪ ነገሮችን እናያለን። ወደ ታች ልውረድና ይሄ ነው። ይሄን ክሊክ አድርጋለሁ። ስለዚህ ማይ ሄሪቴጅ ላይ አኒሜት የሚያደርገው የቆየ ወይም የድሮ ፎቶግራፍ ብቻ ሳይሆን እንዲሁም ደግሞ የቅርብ ፎቶግራፎችን ማድረግ እንችላለን ማለት ነው። ሁለቱንም እናያለን። በውጤቱ እንደምትደሰቱ እርግጠኛ ነኝ። ኢንስታል አድርጎ ይጨርስ ይሆናል። አሁን ልመለስና ለየው። ኢንስቶል እያደረገ ነው። ስለዚህ ኢንስቶል እስኪያደርግ እንጠብቅና ቀጥታ ከፍተን ደግሞ ውጤቱን እናያለን። እሺ ኢንስቶል አድርጎ ጨርሷል። ኦፕን ሚለውን በተን ክሊክ አድርጋለሁ። ከዛም ከታች ሳይን አፕ ፎር ፍሪ ሚል አለ። እሱን በተን ክሊክ አድርጋለሁ። ከዚህ ጋር ሁለት አማራጭ ይዞልኝ ይመጣል። ኮንቲኒው ዊዝ ፌስቡክ ሚል አለ። በፌስቡክ ሳይን አፕ አድርግ ነው። ሁለተኛ ደግሞ ኮንቲኒው ዊዝ ጉግል ሚል አለ። በጉግል ሳይን አፕ አድርግ ነው። ስለዚህ ጉግልን ክሊክ አድርጋለሁ። ኢሜል እመርጥለታለሁ። የማይ ሄሪቴጅ ሆም ፔጁ ይህን ይመስላል ማለት ነው። ከዛም ምንድነው ከዚሁ ላይ ሊስት የተደረጉ ስራዎች አሉ። ይህ አፕሊኬሽን የሚሰራው ትሪ ዲስከቨሪ ዲኤንኤ ፎቶ የሚል አለ። ስለዚህ ፎቶን ነው ዛሬ የምናየው ማለት ነው። ፎቶን ክሊክ አድርጋለሁ። ኖ ፎቶ ቱ ዲስፕሌይ ይላል። ስለዚህ ከታች በቀኝ በኩል አድ ማድረግ ያለች አድ ምልክትን እነካለሁ። ከዛም አድ ፎቶ የሚለውን እነካለሁ። አለው። ስለዚህ አንድ ቆየት ያለ ፎቶግራፍ እና አንድ ደግሞ የቅርብ ፎቶግራፍ የኔን አድ አድርጋለሁ ማለት ነው። ከዛም እችን የራይት ምልክቷን እነካለሁ። ከዛም አፕሎድ የሚለውን እነካለሁ ማለት ነው። ሁለቱም ፎቶግራፋውን አፕሎድ ያደርግልኛል። አፕሎድ አድርጓል ማለት ነው። ስለዚህ መጀመሪያ የአጼ ቴዎድሮስ ፎቶግራፍን ክሊክ ላድርግ። ከዛም እቺ የመጀመሪያውን በተን ነው ክሊክ ማድረገው። ከዚህ ጋር ያለችውን እሷን ክሊክ አድርጋለሁ። አሁን አንሜት ማድረጉን ይጀምራል ማለት ነው። እየሰራልን ነው። ዋው ይህን ይመስላል ውጤቱ። እንደምታዩት ነው። እጅግ በጣም የሚገርም ነው። ሙሉ እንቅስቃሴ ያለው ማለት ነው። አይኑ ይንቀሳቀሳል፣ ከንፈርም አለ፣ እንዳለ ሙሉ አንገት ይንቀሳቀሳል ማለት ነው። ፕሌይ ብለን ድጋሚ እናየው። በጣም ገርሞኛል። እኔ ራሱ እንዴት ሊመል የማይታሰብ ነገር ነው የሆነብኝ። ዳውንሎድ ማድረግ ከፈለግን በቀኝ በኩል ከዚህ ጋር ሴቭ ማድረግ ያለች እችን ክሊክ እናደርጋለን ማለት ነው። ከዚህ ጋር ያለችውን ከዛም ሴቭ ያደርግልናል። አንሜሽን ሴቭ ሆኗል ማለት ነው። እዩት እስኪ
ምን ታስባላችሁ? ምን አይነት ውጤት ነው? አይገርምም? እሺ ሁለተኛ ደግሞ የቅርብ ፎቶግራፍን የኔን አድ ስላረኩት ወደዛ ልመለስና ሁለተኛውን ደግሞ እንሞክራለን። ይሄን የኔን ፎቶግራፍ ነው አሁን ደግሞ የምንሰራው። ስለዚህ ከዚህ ጋር እቺን ክሊክ አድርጋለሁ የቅድሟን በተን። አሁን አኒሜት ማድረጉን ጀምሯል ማለት ነው፣ እየሰራልን ነው። በጣም ድንቅ የሆነ ስራ ነው። እውነት ለመናገር በጣም ደስ የሚል ስራ ነው። ፎቶግራፍ ላይ እንደዚህ አይነት አኒሜት መስራት ወይም ህይወት መዝራት የነሱ ሞቷቸው በነገራችሁ ላይ ብሪንግ ፎቶ ቱ ላይፍ ነው የሚለው። ፎቶግራፍ ላይ ህይወት መዝራት በሉት። እዩት አሁን እዚህ ጋር የኔን ፎቶግራፍ እንዴት አድርጎ ይዞ እንደመጣ። የአይን እንቅስቃሴ አለ፣ የአንገት እንቅስቃሴ አለ። እጅግ በጣም የሚገርም ነው። አንዴ ድጋሚ ነው። ሴቭ ማድረግ ከፈለግን በቀኝ በኩል ከዚህ ጋር አለች፣ እሷን ክሊክ አድርጋለሁ ማለት ነው። ሴቭ ሆኗል። ማይ ሄርቴጅ የተሰኘው አፕሊኬሽን ይሄን ይመስላል። ፎቶግራፍ ላይ አኒሜሽን ወይም እንቅስቃሴ መፍጠሩ ሂደቱ ይሄን ይመስላል ማለት ነው። ወዳጆቼ ቪዲዮን ከወደዳችሁት ላይክ አድርጉ። ሐሳብ አስተያየት ጥያቄ ካለ ደግሞ ኮሜንት ላይ ጻፉልኝ። እንዲሁም ደግሞ ለቻናሉ አዲስ ከሆናችሁ ስለ ቴክኖሎጂ አሰራር፣ ስለ ቴክኖሎጂ አጠቃቀም፣ ስለ ቴክኖሎጂ መረጃ እንዲደርሳችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ስለነበረን ጊዜ እጅግ በጣም አመሰግናለሁ። ጤና ይስጥልኝ።